ሰላም ጤና ይስጥልኝ እንዴት ናችሁ? ነቢዩ እንኳንሆነ ባላለሁኝ የፕሮጀክት ማኔጅመንት ፖድካስታችንን under the title RENED-PMPhenomenon ፕሮጀክት ማኔጅመንት አንሊሽድ አሁን እንጀምራለን። so this is really very interesting። ዛሬ የምንወያይበት ቶፒክ ኮንፍሊክት ማኔጅመንት ነው። ግጭትን እንዴት አድርገን ማስተዳደር ማኔጅ ማድረግ እንደምንችል እናያለን። so this is your project management podcast ለፕሮጀክት ማኔጅመንት ባለሙያዎች በሙሉ ወደ ፕሮጀክት ማኔጅመንት ዓለም መግባት ለሚፈልጉ ሰዎች ክህሎታችንን ለማሳካት ለማሳደግ ለምንፈልግ ሰዎች ፕሮጀክት ይዘን ስኬታማ እንድንሆን ለምንፈልግ ባለሙያዎች ሁሉ ይሄ የፕሮጀክት ማኔጅመንት ፖድካስት ጥሩ ሲሪስ ኦፍ ቶክ ነው ያገለግላል። እንግዲህ አቅራቢው ነቢዩ እንኳንሆነ ባላለው PMP ሰርቲፋይድ ነኝ። የፕሮጀክት ማኔጅመንት ትሬኒንግ እና ኮንሰልቲንግ ስራ እሰራለሁኝ። ሬኔድ ኮንሰልተንሲ ኤንድ ትሬኒንግ ነው የምሰራው። ኳርተርሊ የፕሮጀክት ማኔጅመንት ትሬኒንጋችንን ኢንትረስት ካደረጋችሁ ጆይን ማድረግ ትችላላችሁ። ይሄ ፖድካስት እንዲቀርብልን ያደረገው ሰዋስው መልቲሚዲያ ነው። ስለዚህ let us begin our today's topic. It's called conflict management. So conflicts are inevitable in every project. conflict የሌለው ፕሮጀክት basically የለም። it's like ተፈጥሯዊ ነገር ነው። ሰዎች የማይተዋወቁ ሰዎች አብረው በሚሰሩበት ጊዜ misunderstand የመደራረግ ቻንሳቸው high ነው because on a project especially which is very large በጣም ብዙ ሰው የቀጠረ ፕሮጀክት ከሆነና ከተለያየ ቦታ ሰዎችን ከተለያየ ባክግራውንድ ሰብስቦ ይዞ የሚሰራ ከሆነ it will be inevitable that these people misunderstand or they get into different types of conflict competition and all that። ስለዚህ እንዴት አድርገን ግጭትን ፕሮጀክታችን ላይ የሚኖሩ ግጭቶችን እንዴት አድርገን ማኔጅ ማድረግ እንችላለን የሚለውን ነው የምናየው ማለት ነው። ምክንያቱም ግጭት ተፈጥሯዊ ነገር ነው። አለመግባባት የሚያጋጥም ነገር ስለሆነ ፕሮጀክት ማኔጅመንት በሪአክሽን የሚሰራ ሳይሆን በፕሮአክቲቭ መልኩ የሚሰራ ነው። ሪአክቲቭ ሰዎች ችግር ከመጣ በኋላ ለችግሩ መፍትሄ ለማምጣት ችግሩን ለመፍታት የሚሯሯጡ ናቸው። ፕሮአክቲቭ ደግሞ ችግሩ ከመምጣቱ በፊት ጥንቃቄ አድርገው ሶሉሽን እንዲኖር አቮይድ ለማድረግ ከተፈጠረን በቀላሉ ማስወገድ እንዲቻል የሚሞክሩ ናቸው ማለት ነው። so አንድ ነገር ፕሮጀክት ላይ እንግዲህ we've seen different things on the previous podcasts። አምስቱን ፕሮጀክት ዴቨሎፕመንት አፕሮቾች አሉ ብለን እንላለን እናስባለን። አንዱ ፕሪዲክቲቭ ነው፣ ሁለተኛው አዳፕቲቭ ነው፣ ሶስተኛው ሃይብሪድ ነው። so on a predictive and adaptive projects ማናቸውም ፕሮጀክቶች for that matter ከኢኒሺየቲንግ ጀምርና all the way መሀሌም ሀፕን የሚያደርጉትን ነገሮች ሁሉ አድርገው ለምሳሌ like planning, executing, monitoring and controlling ወደ closing እንሄዳለን ማለት ነው። so a project is a unique undertaking. It has never been done before. ለመጀመሪያ ጊዜ ነው የተሰራው። ዩኒክ ነው፣ ከዚህ በፊት አልተሰራም ብለን ስንል ይህንን ማኔጅ ስናደርግ what's happening here is every project has a unique start date and a unique finish date. That's what makes it a project. in fact ግልጽ የሆነ ስራው የሚጀምርበት ቀን አለው፣ ግልጽ የሆነ ስራው የሚያልቅበት የሚጠናቀቅበት ቀን አለው። እሱ ነው ፕሮጀክት ያስባለው። ሌላው ፕሮጀክትን ፕሮጀክት ያስባለው ከዚህ በፊት ተሰርቶ ስለማያውቅ ዩኒክ ዴሊቨሬብል ስላለው ነው። እና ስራው ተጠናቆ ሲያልቅ የፕሮጀክቱ ስራ ማለት ነው አንድ የሆነ ፕሮዳክት ሰርቪስ ኦር ሪዛልት እንድናገኝ ያደርገናል ማለት ነው። ወይ ምርት ወይ አገልግሎት ወይንም ደግሞ ውጤት እንድናገኝ። so በዚህ ሂደት ውስጥ ፕሮጀክት በአምስት ስቴጅ ኦፍ ቲም ዴቨሎፕመንት ያልፋል ይባላል። ለምሳሌ የመጀመሪያው ስቴጅ ፎርሚንግ ነው ብለን ነው የምንጠራው። the forming stage ያው since your project is just starting you go through the forming stage። ስለዚህ ምልመላ፣ ማዋቀር፣ መቅጠር፣ ማደራጀት ጋር የተያያዘ ስራ ነው። you form your project team forming period. so during your forming period you need to have an eye for different things. ለምሳሌ personality, characters,
እነዚህ ነገሮችን አናላይዝ ማድረግ መቻል ኢንተርቪው በመናረግበት ጊዜ ፈተና በመንፈትንበት ጊዜ ሰዎች ከዚህ በፊት አብረውን ሰርተው የሚያውቁ ከሆነ በመንረዳው ጸባያቸውን በመንረዳበት መልኩ ተረድተን አብረው ሊሰሩ የሚችሉ ጠንካራ ጎናቸው ደካማ ጎናቸው አንዳንድ አብረው ለመስራት አስቸጋሪ የሆኑ ወይንም certain preconditions ጸባያትን ጨምሮ ያሉ ኬዞችን አንደርስታንድ የምታደርጉ ከሆነ the way you form your project basically በኋላ ኮንፍሊክት እንዳይመጣ መጀመሪያውን ስቴፕ you did your best ማለት ነው but you know after forming you think your project is going to go directly into performing but the thing is it won't go directly to performing ምክንያቱም መሃል ላይ storming እና norming ብለን የምንላቸው ወቅቶች ወይም ፒሪዮዶች አሉ the storming period happens in every project it's not because of you it's the nature of human beings and the nature of organizations ስለዚህ human beings tend to you know be afraid of people whom they don't know ማያውቁትን ሰው ይጠራጠራሉ ይፈራሉ so many types of feelings ያንጸባርቃሉ so በዚህ ሂደት ውስጥ እንግዲህ የማይተዋወቁ different groups of people ስለሆነ እዚህ ጋር ቀጥረን እያሰራን ያለ ነው ወደ ስቶርሚንግ የሚሄዱበት ኦፖርቹኒቲ ከፍተኛ ነው ወይም ስቶርሚንግ ይጠበቃል ማለት because you have an eye for it because you are a trained project manager because your interpersonal skill is very high የስቶርሚንግ ፒሪዮዱ እንዳይረዝም አጭር እንዲሆን እንዲቀንስ ኢምፓክቱ እንዳይጎዳ you will do your best ማለት ነው so በዚህ ጊዜ እንግዲህ ስቶርሚንግ ፒሪዮድ ማለት አንድ የሆነ አክቲቭ የሆነ ግጭትም ከላይ የሚታይ አይደለም sometimes it could also be you know cold war ከስር የማይታይ እሱን ፈልጎ አውቆ ስቶርሚንግ ፒሪዮድ ላይ የምናስተውላቸው ነገሮች አይተን መሄድ አለብን so team building is not just forming team building is not just recruiting የቅጥር ሂደቱ ብቻ አይደለም team building ማለት የሰዎቹ የቲሙ የቡድኑ ሶሻል ኮሄዥን እንዴት አድርገው አብረው እንደሚሰሩ ሶሻል ኮሄዥኑ ላይ ማሰብ ማለት ፕሮፌሽናሊ ኮሎኬት አድርገው መስራታቸው ብቻ ሳይሆን ሶሻሊ ኢንተራክት እንዲያደርጉ ቲም እንዲሆኑ እንዲግባቡ ሚስ ኮሚኒኬሽኖች እንዲቀንሱ የምናረጋቸው የቲም ቢልዲንግ አክቲቪቲስ ኢን ዘ ስቶርሚንግ ፒሪዮድ ኮንፍሊክት ማኔጅመንትን የመቀነስ ቻንስ አላቸው ከዛ በመቀጠል eventually they will start to normalize so normalize መረዳዳት አግባብነት ውስጥ መግባት መቻቻል ማለት ነው they start to norm they start to accept each other they start to understand each other's strengths and weakness እና ወደ ኖርሚንግ ፒሪዮድ ይገባሉ ማለት ነው ኖርማላይዝ ያደረገ እየተግባቡ እየተዋሃደ መጣ ማለት ነው ቲሙ ከዛ በኋላ ነው ወደ ፐርፎርሚንግ ፒሪዮድ የሚመጡት ሶ ፐርፎርሚንግ ፒሪዮድ ላይ እንግዲህ ሶሻል ኮሄዥናቸው ሃይ ነው ፕሮፌሽናል ሪሌሽንሺፓቸው ሃይ ነው እና በዛ መልኩ ጥሩ አድርገው ይሰራሉ ማለት ነው therefore የኮንፍሊክት ምንጮች ወይንም ብዙ ኮንፍሊክቶች happen የሚያደርጉት entirely from forming to deforming ወይም adjourning ድረስ ቢሆንም storming እና norming ላይ ይበዛሉ ማለት ነው so just to recap the 5 stages of team development number 1 is forming number 2 is storming number 3 is norming number 4 is performing and number 5 basically adjourning ብለን ነው የምንለው adjourning ብለን የምንልበት ምክንያት ፕሮጀክቱ ተጀምሮ እስኪያልቅ የተለያዩ ሰዎች በተለያየ ጊዜ እየተቀጠሩ ስራቸውን እየሰሩ ስራቸው ሲያልቅ እየተሸኙ ሌላ ሰው ደግሞ መሀል ላይ ጆይን እያደረገ ይሄዳል ይሄ ኮንቲኒየስ ሳይክል adjourning ያስብለዋል ፕሮጀክት ዴፊኒቲቭ ስታርት ዴት እና ዴፊኒቲቭ ፊኒሽ ዴት አለው ባልነው መሰረት ያው ፕሮጀክቱ ሲጠናቀቅ ግን እዛው adjourning/deforming አለ ማለት ነው so just like project start ላይ forming እንዳለ project finish ላይ deforming አለ ማለት ነው so today in this podcast መሀል ላይ ለተቀላቀላችሁን we are discussing about conflict management in projects ማለት ነው so conflicts happen እንግዲህ conflicts በተለያየ ምክንያት happen ያደርጋል አንደኛው ነገር happen የሚያደርግበት assumption ነው assumption ወይንም ግምታችን የተለያየ አይነት ግምት አለን እና this assumption could be a wrong assumption misassumption so በassumption mismatch በግምት basically so በገመተው ግምት ግጭት ውስጥ ይገባል so assumptionአችንን we need to calibrate it having an assumptions log ከዚህ በፊት ያሉት ፖድካስቶች ላይ ተወያይተናል is very important እና writing all the assumptions are good when somebody is actually conversing with you if they
actually become hostile or depressed or unhappy? A very good question to ask could be, what are you assuming here? What am I assuming here? ከምን ተነስተህ ነው እንደዚህ ያልከኝ? በመጀመሪያ ለመረዳት መሞከር በጣም ኢምፖርታንት ነው instead of dictating your idea straightforward. ስለዚህ assumption አንደኛው ምንጭ ነው ማለት ነው። ሌላኛው ፕሮጀክቶች የስራ ሂደት ጥራት ከሌላቸው የፕሮጀክት ሰራተኞች በአሰራር ይጋጫሉ። የጠራ የስራ ሂደት ጥራት ላይክ ሰርቪስ ካታሎግ ከሌለ በሰርቪስ ካታሎጉ መሰረት የተለያዩ ስራዎች ቢዝነስ ፕሮሰሶች ስታንዳርድ ኦፕሬቲንግ ፕሮሲጀር ካልወጣላቸው ግልጽ የሆኑ መመሪያዎች ማለት ነው ፕሮሲጀርስ ጋይዳንስ አድሚኒስትሬቲቭ ማኑዋልስ ሰፖርቲንግ ዶክመንትስ ላይክ ፎርምስ ቼክሊስትስ ቴምፕሌትስ እነዚህ ነገሮች ከሌላቸው በአሰራርም የመጋጨት ቻንሱ ከፍተኛ ነው። ፕሮጀክቶች ላይ ሊያጋጥም የሚችል ነገር ነው። አንዱ እንግዲህ ከዚህ በፊት from a PMI perspective OPA ወይም organizational process assets ብለን የምንጠራው ነገር the presence and the absence of it ለፕሮጀክት ግጭት ከፍተኛ ሚና አለው ማለት ነው። ስለዚህ think about it በዛ መሰረት OPA መከተል ነው። የቀጠረን ድርጅት ኦሬዲ OPA ሰጥቶን ከሆነ የተሰጠንን OPA ተከትሎ መስራት ነው። ግን since project is a unique undertaking, if there is no OPA in place for certain business processes, እንግዲህ it's the project manager's job to create the OPA ማለት ነው። So the other thing is when you have your team after you go through the forming period, it's better to have a team charter እንደ ቃል ኪዳን ሰነድ አይነት ወይም ኮድ ኦፍ ኮንዳክት ነው። ቲም ቻርተር ላይ የሚኖረን ምንድነው? የምንግባባባቸውን ነገሮች የምንፈልጋቸውን ካራክተሮች ቢሄቪየሮች አቮይድ ማድረግ የምንፈልጋቸውን ጸባዮች በግልጽ የጻፍንበት የስምምነት ሰነድ ነው ቲም ቻርተር ብለን እንጠራዋለን። ፕሮጀክት ላይ sometimes it's also called ቲም ግራውንድ ሩልስ። ስለዚህ አክሴፕትድ ቢሄቪየርስን ቲም ቻርተር ላይ ጽፈን እንጀምራለን ማለት ነው። ቲም ቻርተር ላይ የምንስማማባቸው እሴቶች አክቹዋሊ ስምምነቶቻችን ስራችንን በምንሰራበት ጊዜ የምንሰራበት ጋይድላይን እንደ ቲም ሆነን እንድንቀጥል የሚያደርጉንን መርሆች የያዘ ሰነድ ነው። ቲም ቻርተር እንግዲህ ግልጽ በሆነ መልኩ እዚህ ፕሮጀክት ላይ የምንፈልጋቸውን ጸባያት በሙሉ ይገልጻል። እዚህ ፕሮጀክቶች ላይ የሚንጸባረቁ ግን የማንፈልጋቸው ጸባያትንም እነዚህን እንጸየፋለን፣ አንፈልግም፣ ያስቀጣል፣ ኢምፓክት ይዘው ይመጣሉ ብሎ በግልጽ ማስቀመጥ ያስፈልጋል። ፕሮጀክቱ ገና ከኢኒሺዬቲንግ ጀምሮ ሲጀምር እና ወደ ፕላኒንግ ፕሮሰስ ግሩፕ በምንገባበት ጊዜ ቲም ቻርተር ላይ እንግዲህ አብሮ ቲሙ ዴቨሎፕ ቢያደርገው ቻርተሩን it would be great. So in an adaptive project as well, team leaders ወይም project managers የሰርቫንት ሊደርሺፕ ሮል ስለሆነ የሚጫወቱት በጣም ዲሞክራቲክ በሆነ መልኩ ስለሆነ ፕሮጀክቱን መምራት ያለባቸው የፕሮጀክቱን ተሳታፊዎች እንዳለ ባለድርሻ አካላት ሰብስበው አብረን እስቲ ቲም ቻርተራችንን ዴቨሎፕ አድርገን early commitment እንዲኖረን እናድርግ ብለው መጀመር ይኖርባቸዋል ማለት ነው። ቲም ቻርተር clear guideline to decrease misunderstanding and increase productivity ይዞ ነው የሚመጣው ማለት ነው። ሌላኛው it's on discussing areas of code of conduct. Discussing areas of code of conduct ለምሳሌ communication, decision making, meeting etiquettes, risk identification and reporting እነዚህ በሙሉ ቲም ቻርተር ውስጥ ያሉ ኬዞች ናቸው። ቲም ቻርተር አሪፍ ሆኖ የሚሰራው ቲሙ አብሮ ዴቨሎፕ ካደረገው ነው። ኦፍ ኮርስ early ጀምሩ መሀል ላይ ለሚመጡ ሰዎች ግን due to the phase of adjourning ያው ኢንዳክሽን ኮርስ ተሰጥቷቸው እነሱም አክሴፕት አድርገውት ተጠቅመውት እንዲሄዱ ማሳካት ያስፈልጋል ማለት ነው። all project team members share responsibility to uphold our agreed team charter. የተስማማንበትን የቲም ቻርተራችንን ስምምነታችንን ይዞ መሄድ ያስፈልጋል። አንደኛው ምንጭ እሱ ነው ማለት ነው። ሌላኛው ያየነው ኳሊቲ ማኔጅመንት ሲስተም አለመኖሩ ነው። ሶስተኛው ደግሞ ስራ አለማካፈል ነው። ስራ የተካፈልበት ዘዴ ግልጽ ካለመሆኑ የተነሳ እዚህ ራም ወይንም responsibility assignment matrix ብለን የምንጠራው ነገር አለ ፕሮጀክት
ፕሮጀክት ማኔጅመንት ላይ you the project leader should delegate እና ስራ ዴሊጌት በሚደረግበት ጊዜ የምንጠቀመው የሜትሪክስ ዘዴ ነው። ሶ አንዱ ፖፑላር ሜትሪክስ ራሲ ቻርት ነው። RACI RACI chart. So R stands for responsible, A stands for accountable, C stands for consult, and I stands for inform. So ስራ በምናካፍልበት ጊዜ you the project manager is obviously in the A section. You are accountable for the whole project. But then since you cannot do everything, you delegate much of the things. ስለዚህ this delegation is happening with responsibility በመስጠት ነው ማለት። ሰዎች responsibility ሲሰጣቸው delegation ተሰጣቸውና ስራውን በሚሰሩበት ጊዜ of course they could be subject matter experts, they can do the job all by themselves, ግን most of the time information ከሌሎች ሰዎች ይፈልጋሉ፣ ምክር ይፈልጋሉ። therefore consult ማናቸው consult መደረግ ያለባቸው የሚለውን before you do the task ነው consult, you put it in your RACI matrix. I ደግሞ inform ነው, this is happening after you are done with the job. ስለዚህ በዛ መሰረት ኢንፎርም መደረግ ያለባቸው ሰዎች ሪፖርት ለነማን ይደረጋል የሚለው በዛ መሰረት ኤፌክቲቭ ዴሊጌሽን ከሌለ ለኮንፍሊክት ክፍት የሆነ ግሬ ኤሪያ ከሆነ የሰጠናቸው ለኮንፍሊክት ክፍት የሆነ ኤንቫይሮንመንት ፈጠርን ማለት ነው። ሌላው ሰዎችን መገምገም ኦብዘርቭ ማድረግና ደካማ ጎኖቻቸውን አንደርስታንድ አድርጎ ለነዛ ኬዞች ስልጠና መስጠት ኮንፍሊክትን ይቀንሳል ወይንም አክቲቭ የሆነ ኮንፍሊክትን ኢቨንቹዋሊም ሪዞልቭ ሊያደርግ ይችላል። በቂ የሆኑ ስልጠና አለመኖራቸው ወይንም ደግሞ ለታዩ ችግሮች በስልጠና የሚፈቱ እንደሆነ ተረጋግጦ ስልጠና አለመቅረቡ ኮንፍሊክትን ያመጣል ማለት ነው። the other thing ኮንፍሊክትን ለመፍታት ኮሎኬሽን ቴክኒክ መጠቀም እንችላለን። ኮሎኬሽን አብሮ መሆን ማለት ነው። ስለዚህ ሰዎች አንዳንድ ጊዜ እየተጋጩ ሲያስቸግሩ እነዚህን ሁሉ ቲም ቢልዲንግ፣ ቲም ቻርተር፣ ኳሊቲ ማኔጅመንት ሲስተም፣ ፕሮፐርሊ ዴቨሎፕድ ራሲ ቻርት ካቀረባችሁ በኋላ ስልጠና ሁሉ ከሰጣችሁ በኋላ ኢንስቴድ ኦፍ ከመለያየት መነጣጠል ችግሩን ይፈታዋል ተብሎ አንዳንዴ ቢታሰብም የሱ ተቃራኒም ሊፈታው ይችላልና አብሮ ማድረግ የመጣው ይምጣ የፈንዳው ይፈንዳ ተብሎ ጎን ለጎን ሆነው እንዲሰሩ ፊት ለፊት ተቀምጠው እንዲሰሩ አብረው ኮላቦሬት አድርገው እንዲሰሩ አንድኛው ሌላኛው ላይ ዲፔንደንት እንዲሆንና የግድ ወርክ ፍሎ ኢንተርዲፔንደንስ እንዲያመጣ አርጎ ወርክ ቢዝነስ ፕሮሰሱን ዲዛይን በማድረግ አብረው እንዲሰሩ በማድረግ ኮሎኬሽን ችግሩን ሊፈታው ይችላል። ኮሎኬሽንን ጀስት ቱ አንደርስታንድ ኢት አንዴ ከቶፒክ ለመውጣት በአይምሯችን እስቲ አንድ ጊዜ እናስብ። ሌትስ ትራቭል እየተጓዝን ነው ብለን እናስብና ሎንግ ዴይ የሚፈጅ የባስ ትሪፕ ነው ብለን እናስብ ኦር ትሬን ራይድ 12 hours እንደዚህ አካባቢ ይፈጃል ብለን ብናስብ early in the morning when you're boarding the bus but you are so conscious about your private space የሌላ ሰው ስፔስ እንዳትነኩ ተጠንቀቃችሁ ቀጥ ብላችሁ ቁጭ ብላችሁ all those things ነው የምትሄዱትና በዚህ መልኩ እንጀምራለን። ኢቨንቹዋሊ ግን ትሪፑ ሲቀጥል አንድ የተባለ ወሬ ሲመጣ ምናልባት ብርቱካን እየላጥን ሼር ስናደርግ ጆክ ሼር ስናደርግ አልፎም ካርታ ስንጫወት ምን ስንል you really start to connect. You really start to connect. You look like you are old friends. In fact, ትሪፑ ሲጀምርና ትሪፑ ሲያልቅ ሰዎች ተመሳሳይ አይደለም ፊሊንጋቸው። ትሪፑ ሲያልቅ በጣም ወዳጅነታቸው ጨምሮ ተግባብተው ምናምን ነው የሚጨርሱት። That is the power of collocation. ስለዚህ ኮንፍሊክትን ፕሮጀክት ማኔጅመንት ላይ በሚመጣበት ጊዜ እነሱም በመነጣጠል በማራራቅ ፋንታ አንዳንዴ ማቀራረብም ችግሩን ሊፈታው ይችላል. But you have to pay attention to which choice you go for. You're the project manager. So እነዚህ ናቸው። ኮንፍሊክት ሃፕን ካደረገ we need to resolve it እና ኮንፍሊክት ማኔጅመንትን እንደው በቀላሉ ለመረዳት you could say it's to increase the positive from the conflict and decrease the negative from the conflict. ይሄ ግጭት የመጣበት አንድ መንስኤ ያለው ወይ ያሰራር ነው ወይ የመዳረሻው ነው ወይ ከግብ ጋር የተያዘ ነው። አንድ የሆነ ግጭት የተነሳበት መፍትሄ ውስጥ ከመድረሳችን በፊት እንደው ንጹህ ህሊና ይዘን አናላይዝ ብናደርገው አንድ ጥሩ ነገር ውስጡ አለ። ከግጭቱ መሃል ተለያዩ ኮንፍሊክቲንግ ፓርቲስ ሪፖርት የሚያደርጉት ወይ ሰጀስት የሚያደርጉት ጥሩ ነገር አለ። ከዚህ ውስጥ ጥሩ ነገር ማብዛት ማባዛት ማሳደግና መጥፎውን ነገር ደግሞ መቀነስ መሸራረፍ ማጥፋት ለነው የኮንፍሊክት ማኔጅመንት አንደኛው ዋነኛው ፍላጎታችን ማለት ነው። ግን now you are on a project management leadership. You are the leader of the project. እና በዚህ leadership process ውስጥ ሆናችሁ በዚህ አመራር ሂደት ውስጥ ሆናችሁ እየሰራችሁ ሳለ ፕሮጀክቶች ከመጡ what should you do ነው። So for this
there are 5 techniques that you can pick from. እንግዲህ 5 ዘዴዎች ልነግራችሁ ነው። ፕሮጀክት ከመጣ ቀደም ምንጮቻቸውን አይተናል። አሁን ደግሞ ኮንፍሊክቱ ሃፕን ስላደረገ ግጭቱ ስለተከሰተ ሂደት ላይ ስለሆነ እንዴት አድርገን እንፍታው የሚለውን አናላይዝ ለማድረግ ነው እና 5 አማራጮች አሉ እና እነዚህ እንግዲህ አማራጮች ሲቹዌሽናል ናቸው። They are not applicable in all situations. እንደ ሁኔታው ነው የምትጠቀሟቸው ማለት ነው። ግን just before I start with the 5 techniques, one thing I want to say, conflict ልክ እንደ በሽታ ሲምፕተም አለው። like ሊጀምር ሲል ምልክቶች ያሳያል እና if you act while it gives you the symptom, it will be perfect. አንዳንድ ጊዜ ምልክቶቹን አይተን አናስተውልም ይሆናል። አይተንም አስተውለንም ደግሞ አክሽን አልንወስድም። ይሄንን ነገር ለመፍታት ሙከራ እናድርግ። ሙከራ ካለማድረጋችን የተነሳ ጊዜ ይሰጠናል። ከሆነ ጊዜ በኋላ ግን ያ የኮንፍሊክት ያ ሲምፕተም አክቲቭ ይሆናል፣ ይፈነዳል። ስለዚህ while it was important አክሽን ሳንወስድ በመቆየታችን now urgent ይሆንና ብዙ ኤፈርት ፈልጎ የግድ እንድንፈታው ይገፋፋናል ማለት ነው። therefore make sure you work on it while it gives you the symptoms. So returning on the 5 topics that I promised, techniques that I promised on conflict management, አንዱ withdraw or avoid the conflict ነው። እንግዲህ ከግጭቱ መሸሽ ነው። retreating from an actual or potential conflicting situation. ይህን የምናደርግበት ምክንያት ኮንፍሊክቱን በደንብ አናላይዝ አድርገን እንግዲህ ውስጡ መነከር አሁን ጥቅም የለውም፣ ለጊዜው ከውስጡ መውጣት ጥሩ ነው ብለን አስበን ሊሆን ይችላል። ወይንም ይህንን ኮንፍሊክት ኤስካሌት ለማድረግ ለበላይ አካል ለማድረስ ስለፈለግን ወደ በላይ አካል ከማድረሳችን በፊት we have to withdraw ከውስጡ ከአክቲቭ ኮንፍሊክት ውጭ ሆነን ከዛ በኋላ ነው እንጂ ሪፖርት የምናደርገው ለበላይ አካል አክቲቭ ኮንፍሊክት ውስጥ ሆነን አይደለም። በዛ ምክንያት we can withdraw። ሌላኛው ደግሞ maybe we are in a powerless situation. In life we are not always powerful. ስለዚህ አንዳንዴ you may find yourself in a powerless situation. powerless ሆነን ራሳችንን ካገኘ ነው it actually doesn't make sense in engaging into this conflict. Therefore you can withdraw or avoid the conflict. አንዳንድ ጊዜ ደግሞ ይሄ ኮንፍሊክት ሾርት ሊቭድ ነው ብለን ካሰብን ለጊዜው ነው የተገናኘ ነው ወይንም ይሄ ሲቹዌሽን አፕን የሚያደርገው። ስለዚህ ይህንን ኢንጌጅ አድርጎ ኮንፍሮንት ከማድረግ ከውስጡ ወጣ ብንል ጥሩ ነው ብለን ካሰብን we can also withdraw ምክንያቱም ሾርት ሊቭድ የሆነ ኮንፍሊክት ስለሆነ። So you're just trying to postpone the issue to a better time so that you are well prepared, so that you have a resounding plan to contain or to hold the conflict. So for that you withdraw or avoid ማለት ነው። የመጀመሪያው ምርጫችን remember it comes in no particular order and it is highly situational፣ ግን ለዚህ ምሳሌ ለማስረዳት እንዲቻል የመጀመሪያው withdraw or avoid ነው ማለት ነው። ሁለተኛው is smoothing or accommodating። ይሄ እንግዲህ ማባበል ነው። ቤዚካሊ ማባበል ሐሳባቸውን ለማስለወጥ መሞከር እና ኮንፍሊክቱ እንዳይቀጥል ኮንቴን ለማድረግ ስቴክሆልደሩን ማርገብ ጋር የተያያዘ ነገር ነው ማለት ነው። So you're trying to build relationship, you're trying to harmonize በዛ በስሙቲንግ or accommodating ሁለተኛው ዘዴያችን ነው ማለት ነው። ሶስተኛው ኮምፕሮማይዝ ወይንም ሪኮንሳይል ብለን የምንጠራው ዘዴ ደግሞ አለ ማለት ነው። ኮምፕሮማይዝ በቀላል አማርኛ ከኔ ይቅር እንደማለት ነው እና አንተ ወይም አንቺ ወይ እናንተ አግኙ ችግር የለም ከኔ ይቅር በሚለው ኮንፍሊክቱን ለመፍታት መሞከር ነው። So searching for solutions that brings some degree of satisfaction to one of the parties ማለት ነው። በዛ መልኩ ኮንፍሊክቱን ለመፍታት እንሞክራለን። ማይንድ ዩ እንግዲህ በዛኛው ሳይድ ኮምፕሮማይዝ የተደረገለት አካል should actually be accepting it። ኮምፕሮማይዝ ሁሉ ተደርጎ የማይቀበሉ ከሆነ ወደ ሉዝ ሲቹዌሽን ነው የሚወስደን ማለት ነው። ሉዝ ሊያመጣ ይችላል፣ ግን ኮምፕሮማይዝ ማለት ሉዝ ዊን ነው። ሌት ሚ ሉዝ and you win ማለት ነው። In the process you contain or you resolve the conflict. So you decide. These are all situational. Number 4 is force or direct ብለን የምንለው ነው።
this is እንግዲህ you are in a powerful situation ማለት ነው። powerful condition, pushing your point of view at the expense of others ማለት ነው። offering only a win-lose situation. ይሄ let me win and you lose ማለት ነው። this is the opposite of withdraw or avoid ብለን የምንለው። so situationally ይሰራል። you are obviously in a leadership position and sometimes you have to enforce cases. so በዛ መልኩ it works. And use your authority, don't abuse your authority በሚለው ሳቤ you should know when to force and direct. you cannot all the time force and direct, but ያው ይሄ የሚሰራ ዘዴ ነው ማለት ነው። አራተኛው ፎርስ ኦር ዳይሬክት ብለን የምንለው ነው። አምስተኛውና የመጨረሻው ኮላቦሬት ኦር ፕሮብሌም ሶልቪንግ ነው። ይሄ ዊን ዊን ሲቹዌሽን የሚያመጣ ነው። ሁለቱም ዊን እንዲያደርጉ ያደርጋል። ይሄ እንግዲህ መረዳትን ይፈልጋል። ሁለቱም ተረዳድተው ተግባብተው ተረድቻለሁ this is why you are doing this የሚለውን ተግባብተው የሚሄዱበት ዘዴ will bring you to collaboration. collaborating multiple viewpoinትን መቀበል፣ multiple insightን መቀበል፣ different perspectivን ማየት መቻል፣ an attitude of cooperation የአብሮ መስራት ፍላጎትን ወይንም አስተሳሰብን ይፈልጋል፣ ግልጽ የሆነ ውይይት ይፈልጋል፣ ኮሚትመንት ይፈልጋል, and this can lead to basically a very good resolving of the conflict ማለት ነው. so there you have it. እነዚህ ናቸው አምስቱ የኮንፍሊክት ማኔጅመንት ቴክኒክስ። ዋናው key takeaway from this podcast: conflict happens in every project. There are no projects which has no conflict. One thing to know for sure is what could be the sources of conflict. And enterprise environmental factor and source no and project and conflict ሊመጣ ይችላል። poor or lack of OPA ወይም ኳሊቲ ማኔጅመንት ሲስተም አለመኖር፣ የስራ ሂደት ስለሌለው በአሰራር ምክንያት ሰዎች ወደ ግጭት ሊገቡ ይችላሉ። ምልመላ ላይ if you do wrong type of recruitment ፎርሚንግ ላይ ካራክተር ኤቲክስን አናላይዝ ባለማድረግ የተነሳ ወደ ኮንፍሊክት ልንገባ እንችላለን። ኤፌክቲቭ ዴሊጌሽን አለመኖሩ ደግሞ የስራ ድልደላ፣ ስራችሁን በምትወክሉበት ጊዜ ኤፌክቲቭ ዴሊጌሽን ከሌለ this also could bring conflict. ሌላኛው ነገር ደግሞ የተለያዩ ሰዎች ከተለያየ ባክግራውንድ ተሰብስበው ስለሆነ እዚህ የሚሰሩት ለሁሉም የሚመች ኮድ ኦፍ ኮንዳክት ወይንም ቲም ቻርተር ወይንም ቲም ግራውንድ ሩልስ ባለመቀመጣቸው እና እነዚህም ቲሙ እንዲያውቃቸው ባለመደረጉ የኮንፍሊክት መንስኤ ሊሆን ይችላል። the other thing is ያው ስልጠና መኖሩ ነው። አንዳንድ ጊዜ ሰራተኞቻችንን ወይንም ቲሙን ግሩፑን አናላይዝ አድርጎ where there is a lack, where there is a some sort of support የሚፈልግ ኬዝ ካለ እሱን አናላይዝ አድርጎ በዛ መሰረት if you do not do proper observation and for that missing component ስልጠና አዘጋጅቶ ኮቺንግ አዘጋጅቶ ትሬኒንግ አዘጋጅቶ ስራ ካልተሰራ ወደ ኮንፍሊክት ልንገባበት የምንችለው ነገር አለ። ሌላኛው assumption ነው። በግምት እንጋጫለን። we assume, we are assumption creatures, we assume all the time. ስለዚህ assumptionአችን ክሊር ነው ወይ የሚለውን ውይይት ይፈልጋል እና assumptions ሎግም ይፈልጋል። ወደ ሶሉሽን በምንመጣበት ጊዜ ኦሬዲ ኮንፍሊክቱ happen ካደረገ 5 የኮንፍሊክት ማኔጅመንት ቴክኒኮች አሉ። የመጀመሪያው withdraw or avoid ማለት ነው። ያው መሸሽ ነው ከአክቲቭ ኮንፍሊክት። you have a reason to do it, but የታሰበበት የተጠና መሆን አለበት ማለት ነው። ሁለተኛው smoothing or accommodating ነው፣ መለማመጥ ማለት ነው፣ ማግባባት ማለት ነው። ሶስተኛው compromising or reconcile ነው። ይሄ ደግሞ ከኔ ይቅር እና ወደ እናንተ ሄድ፣ ዋናው ነገር ተግባብተን ስራ ችግር ይፈታል፣ this thing roll on የሚለውን ተግባብቶ መሄድ ነው። አራተኛው ፎርስ ወይም ዳይሬክት ነው። obviously በጫና ማሰራት ነው እና ፓወርፉል ናችሁ ማለት ነው in this situation. on the first situation you are powerless. አምስተኛው collaborate ወይም problem solving ነው። ይሄ በጋራ ተግባብቶ ተነጋግሮ ተደራድሮ ችግርን ፈቶ ከመሄድ ጋር የተያዘ ነው። አንዱ ሌላኛው ቴክኒክ ከዚህ ውጭ የሆነ ልትጠቀሙበት የምትችሉት ቲም ቻርተር አዘጋጅታችሁ ኳሊቲ ማኔጅመንት ሲስተም ኢን ፕሌስ ሆኖ ኤፌክቲቭ ዴሊጌሽን ኢን ፕሌስ ሆኖ ትሬኒንግ ሁሉ ሰጣችሁ
after you have checked your assumption collocation አንዱ ቲም ቢልዲንግ ዘዴ ስለሆነ ከኮንፍሊክት ወጥተው ቡድን ሆነው አብረው እንዲሄዱ ይረዳቸዋል ማለት ነው። so there you have it የዛሬው ፖድካስታችን ይሄንን ይመስላል። ስለ ግጭት ፕሮጀክት ላይ ስለሚፈጠሩ አለመግባባቶችና ግጭቶች ነው ዛሬ የተወያየ ነው። መንስኤያቸውና ከመጡ ደግሞ ወይንም አቮይድ ማድረግ እንዴት እንችላለን፣ አንዴ ደግሞ ሃፕን ካደረጉ እንዴት ብለን ልንዘጋቸው እንችላለን የሚለውን ኬዞች ነው የተወያየ ነው። ቴንክ ዩ ስላዳመጣችሁኝ ደስ ብሎኛል። አዘጋጅና አቅራቢ ነብዩ እንኳንሆነ እባላለሁ። የፕሮጀክት ማኔጅመንት ባለሙያ ነኝ፣ አሰልጣኝ ነኝ፣ አማካሪ ነኝ። የፕሮጀክት ማኔጅመንት ትሬኒንግ መውሰድ ለምትፈልጉ ሰዎች ኳርተርሊ ትሬኒንግ ስላለ በሬኔድ ኮንሰልታንሲ ተመዝግባችሁ መውሰድ ትችላላችሁ። ይህንን ፖድካስት ተዘጋጅቶ ለእናንተ እንዲቀርብልን በዚህ በአማረ ሁኔታ እንዲቀርብ ያደረገው ሰዋስው መልቲሚዲያ ነው። ሰዋስው አፕን ከፕሌይ ስቶር ወይም ከጉግል አንድሮይድ ማርኬት ፕሌስ ላይ ዳውንሎድ አድርጋችሁ ጭናችሁ የተለያዩ አይነት ጠቃሚ ፖድካስቶችን ኤንተርቴኒንግ ኮንቴንቶችን ማግኘት ትችላላችሁ። ጆይን አስ ኦን ሶሻል ሚዲያ በተለያየ ፕላትፎርማችን ላይ በፌስቡክ፣ በሊንክዲን፣ በትዊተር፣ በኢንስታግራም ጆይን አድርጉን። አመሰግናለሁ። በሚቀጥለው ደግሞ ሌላ ቶፒክ ይዤላችሁ እቀርባለሁ። ኦል ዘ ቤስት።